ሰላም ጤና ይስጥልኝ ተመልካቾች፣ ዛሬ ይዤ የመጣሁት እንዴት በግቢያችን በቀላል ዋጋ ሲምፕል የሆነ ስቶሬጅ ሼድ መስራት እንደምንችል የሚያሳይ ቪዲዮ ነው። እንደምታዩት ሲምፕል ነው። ሳጥን በሉት ባክስ፣ ቢግ ባክስ ማለት ነው። ስቶሬጅ ሼድ ፕሪሜድ የሆነ ስቶሬጅ ሼድ ይሸጣል፣ ግን እንዳየሁት ከሆነ በጣም ዊክ ናቸው። የሚጠቀሙት ማቴሪያል በጣም ችፕ ነው፣ ለረጅም ጊዜ መቆየት አይችልም። እንደገና ዋጋቸውም ያን ያክል ርካሽ አይደለም። ሶ ስራውን ከመጀመሪያ በፊት ስኬችፕ የሚባል አፕሊኬሽን አለ። ሶ በስኬችፕ ትንሽ ስኬቹን ሲምፕል የሆነ ስኬቹን ነው የሰራሁት፣ ያው አይዲያውን እንትን ለማለት ያክል። ይሄ ስቶሬጅ ሼድ 14 ፊት በ9 ፊት ነው። እኔ በምኖርበት አካባቢ ከ150 ስኩዌር ፊት በላይ ከሆነ የቢልዲንግ ፐርሚት የሚባል አለ። ፐርሚት ማውጣት ስለሚኖርብኝ ከእነሱ ጋር ላለመጨቃጨቅ ከ150 ስኩዌር ፊት በታች እንዲሆን ብዬ በማሰብ ነው 14 በ9 ያረኩት። እንግዲህ የዚህ ስቶሬጅ አድቫንቴጁ መሬቱን ማስተካከል አይጠበቅብኝም። ዝም ብዬ ፖስቶቹን ቋሚዎቹን እንትን አረግ ና ሀንግ ወይ ደግሞ ፍሎት የሚያደርግ ወለል ስለሆነ ማለት መሬት ላይ የሚያልፍ ወለል አይደለም፣ ከፍ ያለ ወለል ነው። ስለዚህ መጀመሪያ 4 ፖስቶቹን መያዝ የሚችል ብሎኬቶችን ሴታፕ በማድረግ ጀምራለሁ። ሶ ሌቭሉን በፖስቶቹ ነው ማስተካከለው ማለት ነው። አሳያቸዋለሁ። ሶ ይሄ 2x6 የሆነ እንጨት ነው። ዙሪያውን እንደዚህ 4 ማዕዘን በመስራት ጀምራለሁ። ይሄ ፖስት ያልኳችሁ ይሄ ቋሚ እንጨት ቁመቱን አጀስት ያደርግልኛል። ሶ ዳት መሬቱ ሌቭል ባይሆንም እንኳን እሱን ከፍና ዝቅ በማድረግ በውሃ ልክ ወለሉን ሴታፕ ማድረግ እችላለሁ ማለት ነው። ሶ መጨረሻ ላይ ሲያልቅ እንደዚህ ነው የሚሆነው። እንደምታዩት በግራ በኩልና በቀኝ በኩል ያለው የፖስቱ እርዝመት ይለያያል። መሬቱ ወደዛ ዝቅ ስላለ እሱን ኮምፐንሴት ለማድረግ የፖስቱ ረዘም ብሎ ነው የምታዩት። ሶ ኦቨሮል ሌቭል ሆነ ማለት ነው መሬቱ። ሶ ለዛ ነው መሬቱን ምንም ማስተካከልም መቆፈርም ሌቭል ማድረግም የማይጠበቅብን ማለት ነው። ከዛ ይህ ጥቁር ነገር የምታዩት ፕላስቲክ ነገር ሳሩ እንዳይበቅልበት ነው ወደፊት ያደረግኩት። ሶ መጨረሻ ላይ ፕላይውድ ለጥፍበታለሁ። ቪዲዮውን ሚስ ስላረግኩት ነው እዚህ ጋር። ግን ፕላይውዱን ልክ እንደምታዩት እንደዚህ እንትንለውና ከዛ በኋላ ግርግዳውን መስራት ጀምራለሁ ማለት ነው። ግርግዳውን ስሰራ መሬት ላይ ነው መጀመሪያ ምሰራው። ከዛ መሬት ላይ ከሰራው በኋላ ነው ማቆመው። ማንኛውም ቤት አክቹሊ ሲሰሩ እንደዛ ነው። መሬት ላይ ግርግዳውን ትሰርና ከዛ ኢዚየር፣ በዛ መልኩ በጣም ቀላል ነው የሚሆነው። መሬት ላይ ተሰርቶ ከዛ ማቆምና ውሃ ልኩን ማስተካከል፣ ቀጥ ቀጥ ማድረግና መቅጠም ማለት ነው። ሶ የፊት ለፊትና የኋላው ቀላል ነው። የሳይዱ ነው የሳይዱ በአንግል እንትን መደረግ ስላለበት ትንሽ እሱ ያስቸግራል። ግን እሱንም ለማድረግ ምንድን ነው መጀመሪያ ረዘም ያለ ግርግዳ ሰራውና ከዛ በአንግሉን በማስመር ከላይ ላይ የተረፈውን ግርግዳ ነው የቆረጥኩት። ሶ ዳት ዌይ ልክ እንደምታዩት እንደዚህ ፊት ያደርጋል ማለት ነው። አሁን ይሄ ፍሬሞቹ እንዳለ አለቁ ማለት ነው። አሁን ኔክስት ስቴፕ ምንድን ነው? ጣሪያውን ልክ ወለሉን በፕላይውድ እንደሰራው ጣሪያውንም ፕላይውድ አረግበታለሁ። ያ ማለት ከአስፋልት ሽንግል ነው ማድረገው። ከዛ በፊት ጣሪያውን በፕላይውድ ልክ እንደምታዩት በፕላይውድ ሰራውና ልክ ወለሉን እንደገጠምኩት የላይኛውንም እገጥመዋለሁ ማለት ነው። እንደምታዩት እንግዲህ ይሄ ጣሪያው በፕላይውድ ከተገጠመ በኋላ ነው። አሁን የሚቀጥለው ስቴጅ አስፋልት ሽንግል የሚባል አለ፣ በሱ ጣሪያውን ማልበስ ነው ማለት ነው። በነገራችን ላይ ሁሉንም ነገር እየሰራው ያለሁት ልምዱን ኖሮኝ ሳይሆን ብዙ የኦንላይን
ኢንስትራክሽኖችን በማየት እና ብዙ ቪዲዮዎችን የዩቱብ ቪዲዮዎችን በማየት ነው። ሶ አንዳንዴ ስህተት ስሰራ ልታዩ ትችላላችሁ። ሶ መጀመሪያ አስፋልት ሽንግሉን ከማረጋችን በፊት ይህ ጥቁር ወረቀት ነገር ነው፣ እሱን ከስር እንለጥፋለን። አይ ቲንክ እንደ ሞይስቸር ቤሪየር ነገር ነው መሰለኝ የሚያገለግለው። ሶ ከዛ አስፋልት ሽንግሉን መለጠፍ እንጀምራለን ማለት ነው። እንደዚህ ፒክቸር ላይ እንደምታዩት እንግዲህ አስፋልት ሽንግሉ የሚደራረብ ሴክሽን አለው። ሶ በኩርንችት ሚስማር ከኮምፖርሳቶ ጋር እንመታውና ልክ ሚስማሩ የተመታበት ቦታ ላይ ይሄ ሁለተኛው መጥቶ ኦቨርላፕ ያደርገዋል። ስለዚህ ሚስማሩ እንኳን በትክክል ባይበሳ ከላይ ያለው ስለሚሸፍነው ወይ ደግሞ ኦቨርላፕ ስለሚያደርግ ሊክ አይፈጥርም ማለት ነው። ሶ ስንገጥም ከዝቅተኛው የጣሪያ ቦታ ጀምረን ወደ ላይ ቢልድ አፕ እያደረግን ነው የምንሄደው። በዛ መልኩ እንጨርሰዋለን ማለት ነው። ከዛም የሚቀጥለው ስቴፕ ግርግዳውን መቅጠም ነው። ቪዲዮዎቹን ሚስ አድርጌያለሁ እዚህ ጋር፣ ግን ያው ይገባቸዋል ብዬ ተስፋ አድርጋለሁ። ኮምፖርሳቶውን ፍሬሙ ላይ መቅጠም ነው ማለት ነው። ብዙም ኮምፕሊኬትን ነገር አይደለም። ከዛ ኮርነሮቹን ለመሸፈን ወይ ደግሞ የኮምፖርሳቶቹን መጨረሻ ለመሸፈን ይሄ አንድ ኢንች በአራት ኢንች የሆነ እንጨት ገዝቼ ቀለም በመቀባት እንደዚህ እንደምታዩት አንግል ላይ እንደምታዩት ለጠፍኩት። በሩ ዙሪያም እንደዛ ለጠፍኩት። ያ ምንድን ነው ኮምፖርሳቶቹ ኤጆቹን ወይ ደግሞ የመጨረሻዎቹን ኮምፖርሳቶ ፓርት ይሸፍነዋል ማለት ነው። እንደገና መልኩንም ያሳምረዋል ማለት ነው። ከዛ ያው በሩን ገጠምኩት። እንግዲህ መጨረሻ ላይ ሲያልቅ ይሄን ይመስላል ማለት ነው። ሙሉ ፕሮጀክቱን ለመስራት የፈጀብኝ ብር ወደ $1,700 ነው። ይሄ እንግዲህ መጀመሪያ ቀድሞ የተሰሩ ወይ ደግሞ ፕሪቢልት የሆኑትን ልግዛብል በዚህ ሳይዝ አላገኝም፣ ወይ ደግሞ በጣም ችፕም የሆኑ ማቴሪያል ነው የሚሆኑት ማለት ነው። ይሄንን እኔ ለስቶሬጅ ብቻ ሳይሆን እንደ ወርክሾፕም ያገለግለኛል ብዬ ነው የሰራሁት። ሌላኛው ያው በገንዘብ የማይተመነው አንድን ነገር ሰርቶ መጨረስ የራሱ የሆነ ሳትስፋክሽን አለው፣ የሆነ ሴንስ ኦፍ ፕራይድ አለው። አሁን ሰው ሲመጣ እኔ ይሄንን እኔ ነኝ የሰራሁት ምናምን ብዬ ስል የሆነ ደስ የሚል ስሜት አለው ማለት ነው። የሆነ ነገር አግኝታችኋል ብዬ ተስፋ አድርጋለሁ። እንግዲህ ከቪዲዮ እኔ አልኩኝ እንጂ ያው ቪዲዮ ላይ እንዳያችሁት ብዙ ረዳቶች ነበሩኝ። ረዳቶቼን አመሰግናለሁ። እናንተም ስላያችሁ በጣም አመሰግናለሁ። በሚቀጥለው ዲአይዋይ ቪዲዮ እስከምንገናኝ ድረስ ቻው።